ይህ የአዲስ 1879 ዝጦማር ነው። በዛሬው ዝጦማር ዝግጅታችን ጎንደሬው በጋሻው በሚነርስ የጻፉት መጻፋቸው እንዲታተምላቸው ለግርማዊነታቸው የጻፉትን ጦማርና የተሰጣቸውን ምላሽ ዘን መተናል። ገሪማ ታፈረ በጦማራቸው መጻፈ ይታተምልኝ ጥያቄያቸውን እንዲብለው አቀረቡ። ግርማዊ ሆይ በዚህ መጽሐፍ በገበታው ላይ የሚነበበው ጽሑፍ ጎንደሬ በጋሻው የሚል ሲሆን የሚታየው አርማ ከበላዩ ድል አድራጊው ሰለሞናዊ ዘውድ ሆኖ በግርጌው ጋሻና ጦር ተጣምሮ ይታዩበታል። ይህ ዓላማ የተመለከተው ትርጉም ታማኝው የበገምድርና የሰሜን ህዝብ በአምስቱ የመከራ ዘመን ለነጻነቱና ለዘውዱ ባለቤት ግርማዊነቱ ሲል በሰራዊትና በጦር መሳሪያ ድርጅት ብዙ ጊዜ ከሚበልጠው ጥላት ጋር የጦሩን ላንቃ ዘርግቶ ጋሻ ሻውን መከቱ የተከላከለ መሆኑን ለመጠየቅ ያህል ተሰበና የተገለጸ ነው። ግርማዊ ሆይ የበገምድርና የሰሜን ህዝብ በአምስት ወራ ዘመን በህብረትና በነጻነት ገመድ ተሳስሮ እየተጓተተ የፈጸመውን ተጋርሎ እንኳን እኔ ዝቅተኛው ገልጋዩ የጦር ሜዳዎች ወረቀት ሆነው ሸለቆችና ሸንተረሮች ቀለም ተመልተው ተራሮችና ኮረብታዎች ጽሐፍት ሆነው ቢሰበሰቡበት የሚወሰን አይደለም ወይም ልሳነ ብእሲ ተናግሮት የሚከናወን ነው ተብሎ አይገመትም። በአምስቱ የመከራ ዘመን ኢትዮጵያ ሀገራችን የሞት ጥላ ወድቆባት በመከራ ጉም ተሸፍና ሃይማኖቷ ጠፍቶ ንጉሷ ተሰዶ ህዝቧ ተበትኖ ንብረቷ ተዘርፎ ክብሯ ተገፎ በከባድ ፈተና ወድቃ ስትሰቃይ ካፈር የተሰሩ ወደ አፈር የሚመለሱ የስጋ ተራዳዎች ጥላቶቻችን ፍጡር መሆናቸውን ፈጽሞ መዘንጋት ይሰማቸው የነበረው ደስታና እብሪት ወሰን አልነበረውም። በህገወጥ ነጻነት ይመኩና ይኮሩ የነበሩት የግፍ ከረጢቶችና የሰላም ወንበዴዎች ጥላቶቻችን በኢትዮጵያ ህዝብ ላይ ይሰሩት የነበረው የግፍ ስራ ይመርና ይጎመዝዝ ነበር። በጥቂቱ ለማስረዳት ያህል ሲታሰብ በየከተማው አብረው የነበሩት ኢትዮጵያውያን በሰባት አያት የሚወለዱት እርስታቸው በየሆቴሉ እንዳይገቡ በአስፋልት ጎዳና እንዳያልፉ ስለተከለከሉ የቅርቡን ታሪክ የብዙ ጊዜ ያስመሰሉ ድሮ እኮ በዚያ ነበር የምንሄደው እየተባባሉ የጎዳናውን ገመገም አግድመው እያዩ ያልፉ ነበር። የከተማው ነዋሪዎች ይህን የመሰለ ውድር ሲገጥማቸው እንደ አራዊት ወደ በረሃ በተበተኑበት ኢትዮጵያውያን ላይ በሰፈሩበት ቦታ ሁሉ እንዳንበጣ መርዝ ይነሰንሱባቸው ነበር። ጀግኖች እንደ ጉሽ እየተፈለጉ በጥይት ይታደኑ ነበር። ሕፃናቶች እንደ እንቁላል ወይም እንደ አሳ በእሳት ይጠበሱ ነበር። አብያተ ክርስቲያናቱ እንደ ደመራ ሲተኮሱ መንደሮች እንደ መነጥር ይለበለቡ ነበር። ከጦር አለቆች አለመራራትና ከሽብሩ ብዛት ከተፈጠረው ድንጋጤ የተነሳ በእድሜ የገፉት አእሩግ ወንዶችና ሴቶች እንደ እብድ አእምሯቸውን ስተው በየቁጥቋጦ ስር ወድቀውና ተሸጉጠው ይገኙ ነበር። ነፍሰ ጡሮች የሆዳቸውን ጽንስ እንደ ራሄል እየተቀጠቁ የእንግዲህ ልጁ ከማጸናቸው ሳይወርድ እንደ ተሸከሙ ከጠላት ወረራ ለማምለጥ ሲጣጣሩ ይታይ ነበር። እንዲህ የሆነ ይፈጸም የነበረው የግፍ ጭጋግ ያልከፈለውና ያልሸፈነው አውራጃ ነውረዳ ቀበሌና ሰበካ ገጠርና መንደር ተራራና ኮረብታ ገደልና ሸንተረር ስለማይገኝ በእነዚህ ቦታዎች የተፈጸመውን በዚህ በመጀመሪያው ድርሰቴ አጠናቅቄ ለማቅረብ ስላልቻልኩ ምቹና ረጅም ጊዜ ሲያስፈልገኛል ቀረም። ግርማዊ ሆይ ይህ ያቀረብኩት የታሪክ ሰሌዳ እንደ እብነ በረድ ሆኖ በአምስቱ ዓመት የተፈጸመውን የአርበኝነት ሥራ የሚያሳይ ነው። በአምዱና በሰሌዳውም ላይ የተሰሩት ቃላት ፍሬ ነገራቸው እንደ በፊቱም ያለውን ትንሽም ነውር ሆነ ወይም መልካም ተግባር ሳይደብቅ የሚያሳይ መስታወት ነው። ግርማዊ ሆይ ለስጋ ምግብ እንደሚያስፈልገው ለትውልድም አባቶች የፈጸሙት ታሪክ ህይወቱ ነው። እንግዲህ ለነፍስ ሃይማኖት ድጋፏ እንደመሆኑ መጠን ለነጻነትም መስዋዕት መሆን ለታሪክ አክሊል ነው። ስለዚህ ለተከታዩ ትውልድ የሚጠቅም መሆኑን በመገንዘብ በተቻለ መጠን አዘጋጅቼ አቅርቤያለሁና ግርማዊነቱ በታላቅ ችሮታው እንዲቀበለኝ ስል ከዙፋኑ ስር ወድቄ ለምናለሁ። አገልጋዩ ገሪማ ታፈረ የሚከተለው ጦማራዊ መልእክት ሰጣቸው። ገሪማ ታፈረ ስለ አርበኝነት ዘመናችን የጻፍኩት መጽሐፍ ይታተምልኝ ብሎ ጠይቆናል። እኛም የእጅ ጽሑፉን በግርድፉ የተመለከትነው ሲሆን ቀሪው በደንብ ታይቶ ቢታተምለት የእኛንም ስም የአርበኝነት ታሪካችንንም የሚዘክር ስለሆነ አስፈላጊው ድጋፍ ይደረግለት። በመጽሐፉ የወዳጆቻችን ታሪክ በስፋት ይኖርበት ይሁን። መጽሐፉን ተከታትሎ የሚመለከት ባለ
ባለሙያ ይመደብለት ባለፈው ጊዜ እንደሆነው እንዳይከሰት ጥንቃቄ ይደረግ ከኛ ድጋፍ ካገኙ በኋላ በመጻፍ ውስጥ ከኛ በተቀራኒ የቆሙ ሰዎችን ታሪክ እየጨመሩ ስህተት የሚፈጥሩ ስላለ እንዳየነው በደንብ አድርጎ እርማት ይደረግበት መጻፉ ርዕሱን ቢስተካከል ብለን ጻፊውን ያናገርነው ቢሆንም ይሄው ይሁንልኝ ስላለ ከርዕስ ምርጫው ባሻገር የተለየነው እንዳለው በሰውኛ ይጣራ ሁሉ ነገር ከተስተካከለ መጻፉ ይታተመለት ብለው ፈቃዳቸውን ሰጡ መጻፉም ጥቅምት 4 ቀን 1948 ዓ.ም ተመረተ ለግርማዊ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ ለ26ኛው ዘውድ በዓል መታሰቢያ ታተመ አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብና መሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879